ሰላም እንዴት ናችሁ? ከወደ ሱሬቱ በሰላም መጣችሁ። አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ይሁኑ እና የተጠቀምኳችሁ ነገሮች እዚህ ፊት ለፊት ላይ ጽፌያለሁ። እስከ ቪዲዮ ፍጻሜ ከኔ ጋር ሁኑ። እንዳያችሁት በጣም ቆንጆ የዝኩኒና የድንች ራት ሰርቼላችኋለሁ። ይሄንን ማንኛውም ሰው መስራት ይችላል። በጣም ቀላል አሰራር ነው ያሳየዋችሁ። እናንተም ትወዱታላችሁ ብዬ አስባለሁ። ከወደዳችሁ ላይክ አድርጉ። ቤተሰቤ ያሉናችሁ ሰብስክራይብ በማድረግ ቤተሰቤ ሁኑ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው ቻው።